በእርግጠኝነት የማስተርስ ተማሪዎችና ተመራቂ ተማሪዎች ከሆናችሁ ይሄ ቪዲዮ ለእናንተ ነው የተሰራው። የምሬ ነው የምላችሁ። ታይትል ካጣችሁ ታይትሉን ሪኮመንድ የሚያደርጋችሁ እንዲሁም ደግሞ ታይትሉን አግኝታችሁ ተዛማጅ ወይም ደግሞ ሪሌትድ ፔፐሮችን ማውረድ ከፈለጋችሁ ሪሊቫንት የሆኑ ወይም ደግሞ ሲድ አርቲክሎችን በአንድ ዝርዝር አድርጎ የሚያመጣላችሁ ፕላስ ቱ ዛት የተለያዩ ፔፐሮችን በእጃችሁ ይዛችሁ የዛ ፔፐር ሜቶዶሎጂ፣ ሪዛልቱ፣ ጋፑ፣ ሊሚቴሽኑ፣ ኦቨርኦል ሳመሪው ግልጽ ካልሆነላችሁ አፕሎድ በማድረግ የምትፈልጉትን ጥያቄ ሳመራይዝ አድርጎ ዊዝን ሰከንድ የሚያስረዳችሁ እጅግ ቬሪ ኢምፖርታንት የሆኑ ወደ 3 እና 4 ዌብሳይቶች አምጥቼላችኋለሁ። እነዚህ ዌብሳይቶች ክለው ለየት የሚያደርጋቸው አንደኛ ፍሪ ናቸው፣ ሁለተኛ በጥያቄዎቻችን መሰረት እኛን ስቴፕ ባይ ስቴፕ ሊያግዙንና ጋይድ ሊያደርጉን የሚችሉ ቬሪ ኢምፖርታንት እና በጣም ጠቃሚ ዌብሳይቶች ናቸው። ከዛ በፊት ግን ለዩቲዩብ ቻናሌ አዲስ ከሆነ ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም ደግሞ በየጊዜው የመለቃቸው ቪዲዮዎች እንዲደርሷችሁ የኖቲፊኬሽን ሳይን ተጫኑ። ለጓደኞቻችሁም ቪዲዮ በጣም ስለሚጠቅም ሼር አድርጉ። አቴንሽናችሁን ሰብስባችሁ አብራችሁን ቆዩ። የመጀመሪያው ቻት ፒዲኤፍ ነው። ፒዲኤፍ ዘን ኢንተር ኦፕን ዚስ ዋን ዘን ይህን ስትከፍቱት ድሮፕ ዘ ፒዲኤፍ ሄር ይለኛል። ፒዲኤፍን አፕሎድ አድርጋለሁ። ለምሳሌ እዚህ ጋር ዴስክቶፕ ላይ ልምጣና አርቲክል የሚለውን ይሄን ኦፕን ልበለው። ኦኬ ሶ በዚህ መልኩ አፕሎድ አደረኩት ፔፐሬን። ዲስ ኢዝ ማይ ፔፐር። እዚህ ላይ እንድንጠይቀው ወይም ደግሞ ራሱ ሳጀስት የሚያደርገን ጥያቄዎች አሉ። ፎር ኢንስታንስ ዋት አር ዘ ሜጀር ኬዝ ኦፍ ቲቪ ኤንድ ሃው ዳዝ ኢት ስፕሪድ ፍሮም ፐርሰን ቱ ፐርሰን። ቤዚክ ኮንሰፕቱን ማወቅ ከፈለጋችሁ ይሄን ክሊክ በማድረግ እዛው ላይ ያሳያችኋል ማለት ነው፣ እንዴት እንደሚተላለፍ እንዲሁም ሜጀር ኮዙ ምን እንደሆነ። ፕላስ ዛት ዋት አር ዘ ሳይን ኤንድ ሲምፕተም። ሳይን እና ሲምፕተም ምንድን ነው? ሌላው ዋት አር ዘ ቻሌንጅ ኢን ሚኒማይዚንግ ኤንድ ኢሊሚኔቲንግ ኦፍ ቲቪ። ሚኒማይዝ ለማድረግ ወይም ደግሞ በሽታውን ለመቀነስ ምንድነው ቻሌንጅ እያደረገን ያለው? እነዚህን አንድ በአንድ በመጠየቅ መረዳት ትችላላችሁ። ራሱ ሳጀስት የሚያደርጋችሁን ኩዌሽኖች እንደዚህ ሳመራይዝ ያደርግላችኋል። ለምሳሌ ግን እዚህ ላይ ምን ብዬ መጠየቅ እችላለሁ? ዋት ኢዝ ሪሰርች ጋፕ ማለት ነው። ጋፑ የዚህ ሪሰርች ጋፕ ምን ነበረ ብዬ ነው የጠየቅኩትኝ። ሶ ሪሰርች ጋፑን በዚህ መልኩ ያስረዳኛል። የምትፈልጉትን ፔፐር አስገብታችሁ አንብባችሁ 80፣ 90፣ 200 ፔጅ አንብባችሁ የዛን ሪሰርች ጋፕ ለማወቅ ጊዜ ስለሚፈጅባችሁ የዚህን ሪሰርች ጋፕ እንደዚህ አድርጎ ቤዚካሊ ያስቀምጠልኝ። ለምሳሌ ላክ ኦፍ ሪሰርች ኦን ዘ ዩዝ ኦፍ አርቲፊሻል ኢንተለጀንስ ኤንድ ማሽን ለርኒንግ ኢን ቲቪ ዳያጎናይዝ፣ ያ ማለት ማኑዋሊ መሆኑ። ሊሚትድ ሪሰርች ኦን ዩዝ ኦፍ ሞባይል ሄልዝ ቴክኖሎጂ ሞባይል እና በዚህ መልኩ ብቻ ምን አገባችሁ የሪሰርቹን ቤዚክ ጋፕ ያሳያችኋል። ሪሰርች አውትፑቱ ምንድን ነው? የዚህ ሪሰርች አውትፑቱ የሪሰርቹን አውትፑትም በዚህ መልኩ ያስረዳኛል። ምን አይነት አውትፑቶች እንዳሉ ማለት ነው። ወይም ደግሞ የዚህ ሪሰርች አውትፑት ኤንድ ሪዛልት ምን እንደሆነ እንደዚህ ሳመራይዝ አድርጎ ያሳየኛል። ሳመሪ ኦፍ ሪሰርች የሪሰርቹ ሳመሪ ወይም ደግሞ ኮንክሉዥን ምንድን ነው? ይህንም በተመሳሳይ ብቻ ምን አገባችሁ እናንተ የፈለጋችሁትን ጥያቄ ጠይቃችሁትኝ ስቴፕ ባይ ስቴፕ ክሊርሊ አንድ በአንድ ያስረዳቸዋል። የሪሰርቹ ሜቶዶሎጂ ምን ነበረ? የሪሰርች ሜቶዶሎጂ ስፔሲፊክ ኦብጀክቲቭ የዚህ ሪሰርች ስፔሲፊክ ኦብጀክቲቭ ምንድን ነበረ ብትን አድርገው ዊዝን ሰክ ያስረዳኛል። 4 ስፔሲፊክ ሪሰርች ኦብጀክቲቭ አሉ። ቱ ኢንሃንስ ፕሪ ፕሮሰሲንግ፣ ቱ አይደንቲፋይ ዘ አፕሮች ፊቸር ቬክተር፣ ቱ ኢምፕሩቭ ኤንድ ቱ ሜጀር ዘ ፐርፎርማንስ ኦፍ ዘ ሞዴል። በዚህ መልኩ ያስረዳኛል ማለት ነው። ለምሳሌ ይሄ ፔፐር ልክ እንደምታዩትኝ 75 ፔጅ ነው። ይሄን 75 ፔጅ ከፈለኩኝ ምን ማድረግ እችላለሁ? በዚህ መልኩ ዊዝን ሰከንድ መረዳት እችላለሁ ማለት ነው። ሶ ሌሎችንም ፔፐሮች ዳውንሎድ ያደረጓቸዋቸውን በቀላሉ መረዳትና አናላይዝ ማድረግ ከፈለጋችሁ ዊዝን ቻት ፒዲኤፍ በመጠቀም በቀላሉ የምትፈልጉትን ጥያቄ እንደዚህ ሳመራይዝ ያደርግላችኋል። ምን በማድረግ ፒዲኤፍ ፋይላችሁን አፕሎድ በማድረግ ማለት ነው። ለምሳሌ ኮንትሪቢሽን ኦፍ ሪሰርች
ሪሰርች ወይም ደግሞ ዝም ብላችሁ ኮንትሪቢሽን ስትሉት ኦልሬዲ ያስገባንለት ሪሰርች ስለሆነ ኮንትሪቢሽኑን ያሳየኛል። ይሄ ኮንትሪቢሽኖቹ እነዚህ ናቸው ይለኛል። አስተዋጽኦ የዚህ ሪሰርች ማለት ነው። የዚህ ሪሰርች አስተዋጽኦ ይሄ ነው። the contribution of the research is discussed as a PDF በዚህ PDF መሰረት በዚህ ኮንትሪቢሽኖቹ እነዚህ ናቸው ይለኛል። ኦኬ ፊውቸር ወርክስ ምንድን ነበር? የዚህ ሪሰርች ፔፐር ፊውቸር ወርኩ ይሄ እነዚህ ናቸው። ወደ 5 ፖይንቶች ሊስት ተደርገዋል። ለምሳሌ ፊቸር ኦፍ አልጎሪዝም ኤክስፕላኔሽን፣ ፋርዘር አልጎሪዝም ኤክስፕላኔሽን እነዚህ ነበር። እዚህ ላይ ዲስከስ ያደርግልኛል። ኢንተግሬሽን ኦፍ አዲሽናል ዳታ ሶርስስ፣ ኤክስፓንሽን ኦፍ ኤክስፐሪመንታል ኢቫሉዌሽን፣ ኦፕቲማይዜሽን ኦፍ ኮምፒውቴሽናል ሪሶርስ፣ ክሊኒካል ቫሊዴሽን ኤንድ ዲቨሎፕመንት ብሎ በዚህ መልኩ ምን ያደርግልኛል? ፊውቸር ወርኩንም ዲስከስ ያደርግልኛል ማለት ነው። ሶ በጣም ቬሪ ኢምፖርታንት ጠቃሚ መጠቀም ትችላላችሁ። አንደኛው ይሄኛው ነው ፒዲኤፍ ቻት ማለት ነው። ሁለተኛው ሳይዝ ስፔስ ባይ ታይፕስት የሚለው ይሄኛው ማለት ነው። ይሄን ክሊክ እናደርጋለን። እዚህ ላይ ለምሳሌ ሊትሬቸር ሪቪው ከሆነ ሊትሬቸር ሪቪው እንዲሁም ደግሞ የምትፈልጉትን ቶፒክ ጽፋችሁ ዘን የዛ ሊትሬቸር ሪቪው እንዲያመጣላችሁ ማለት ነው። ሌላው ኤክስትራክት ዳታ ፍሮም ፒዲኤፍ ፋይላችሁን አፕሎድ ታደርጉና አሁን እንደጠየቅ ነው ልክ እንደ ቻት ፒዲኤፍ ማለት ነው እሱን መስራት ትችላላችሁ። ፓራፋይዘር ማለት ነው። እዚህ ላይ የምትፈልጉትን ፋይል አፕሎድ አድርጋችሁ ወይ ደግሞ ፔስት አድርጋችሁ ፓራፋይዝ ማድረግ ትችላላችሁ። ኦኬ አሁን ለምሳሌ ኤክስትራክት ዳታ ፍሮም ፒዲኤፍ ልበለው። ዘን ሌትስ አፕሎድ ዳታዬን አፕሎድ ላድርግ። ለምሳሌ እዚህ ጋር ዲስክቶፕ ላይ ልምጣና አርቲክል የሚለው ዘን ኦፕን ልበለው፣ አፕሎድ ዋንስ ልበለው እንደዚህ ማለት ነው። ዘን ኤክስትራክት ዳታ ኤክስትራክት ማድረግ ነው የምፈልገው። ዘን እዚህ ላይ መጥቶልኛል። ይሄን ዳብል ክሊክ አድርጌ ከፍተዋለሁኝ። አሁን ሙሉ ለሙሉ በዚህ መልኩ አፕሎድ አድርገውታል ዳታው ማለት ነው። ፉል ስክሪን ከፈለግ ፉል ስክሪን አድርጌ በዚህ መልኩ ማየት እችላለሁ። እዛ ላይ የሰጠሁትን ፋይል ነው ወደዚህኛውም የሰጠሁት። ዘን ምን ላድርግ አሁን እዚህ ላይ ሳመራይዝ፣ ኢንትሮዳክሽን፣ ዳታ ሴት ዩዝድ፣ ኮንትሪቢሽኑ፣ ኤክስፕላኔሽን፣ አብስትራክት፣ ሊሚቴሽኑ እያለ የተለያዩ እንትኖችን ይሰጠኛል ማለት ነው። ወይም ደግሞ እዚህ ላይ ዩዝድ ኢን ዚስ ፔፐር የተጠቀምኩት ሜትድ ማለት ነው። ሪዛልት ኦፍ ዘ ፔፐር ለምሳሌ ክሊክ ባድርገው ሪዛልቱን ያሳየኛል። ወይም ደግሞ ስፔሲፊካሊ መጠየቅ የምፈልገውን ነገር መጠየቅ ይችላሉ። ለምሳሌ ሪዛልት ኦፍ ዘ ፔፐር ፎከስ ኦን አውቶሜቲክ disease of diagnosis of using deep learning and machine learning algorithm specifically for tuberculosis ያለ ይቀጥላል ማለት ነው። ሶ ለምሳሌ ሪሰርች ጋፕስ ብዬ ዘን የዚህን ሪሰርች ጋፕ መጠየቅም ከፈለግኩኝ በዚህ መልኩ ያመጣልኛል ሪሰርች ጋፑን ማለት ነው። ፕላስ ዛት ፊውቸር ወርክስ አዚ ፊውቸር ወርክ የተቀመጠውስ ምንድን ነው በዚህ ፔፐር ላይ ማለት ነው። በዚህ መልኩ አናላይዝ ያደርግልኛል ማለት ነው። ሶ ስለ አንድ ፔፐር መረዳት ከፈለጋችሁ ይሄን ሳይዝ ስፔስን መጠቀም ትችላላችሁ ማለት ነው። ሶስተኛው ዌብሳይት ለምሳሌ አንድ ፔፐር እዛችሁ ስለዛ ፔፐር አርቲክል ሪቪው፣ ሊትሬቸር ሪቪዎችን እንዲሁም ደግሞ ተዛማጅ የሆኑ ፔፐሮችን ማየት ስላለባችሁ እነሱን የምታገኙበትኝ አንድ ቨሪ ኢምፖርታንት የሆነ ዌብሳይት ነው። የዚህ ዌብሳይት ሊሚት ማፕስ ይባላል። ሶ ጉግል ላይ ሊሚት ማፕስ ብላችሁ ሰርች ታደርጉና ይሄኛውን ኦፕን ትሉታላችሁ። ዘን እዚህ ላይ የምትፈልጉትን ታይትል ወይም ደግሞ ኪወርድ፣ አውተር ኔም እንዲሁም ደግሞ አይዲ በመጻፍ ተመሳሳይ የሆኑ ፔፐሮችን ምን ያደርግላችኋል? በሲድ መልኩ ዝርግፍ ያደርግላችኋል ማለት ነው። ለምሳሌ ምን ብዬ ልጻፍ? ሲቲ ቤስድ ትራፊክ ላይት ኮንትሮል ሲስተም ሰርች አደረግኩኝ። ዘን ልክ እንደምታዩት እዚህ ጋር ሲድ ክሬት ያደርግልኛል ማለት ነው።
አያችሁት እነዚህ ፔፐሮች አሉ ማለት ነው። አሁን ስለ ዴንሲቲ ቤዝድ ትራፊክ ላይት ኮንትሮል ሲስተም ሙሉ ለሙሉ እነዚህ ፔፐሮች አሉ። ለምሳሌ በ2009 ላይ የተሰራ ፔፐር አለ፣ 2018 ላይ፣ 2017 ላይ፣ 2019 ላይ፣ 2020 ላይ፣ 2018 ላይ በ1958 ጭምርት አለ ማለት ነው። ሶ እዚህ ላይ ስትመጡ እስከ 2023 ላይ ማለት ነው። እስከ 2023 ላይ የሁሎችን መነሻ ለምሳሌ አብዛኞቹ ይሄኛውን ፔፐር ምን አድርገውታል? ሳይት አድርገውታል። አሁን እዚህ ጋር የምታያቸው ፔፐሮች በሙሉ ይሄኛውን ፔፐር ምን አድርገውታል? ሳይት አድርገውታል። ሶ አንደኛ የትኛው ነው በጣም ተፈላጊ የሚለው ማወቅ ትችላላችሁ። ፕላስ ዛት እነዚህን ክሊክ በማድረግ ዳውንሎድ በማድረግ መጠቀም ትችላላችሁ። ለምሳሌ 2021 ላይ ከሆነ 3 ፔፐሮች ሳይት አድርገውታል። ለምሳሌ ዚስ ዋን ይሄኛው ፔፐር ማለት ነው፣ ፕላስ ዛት ዚስ ዋን ኤንድ ፕላስ ዛት ዚስ ዋን ማለት ነው። ስለዚህ እዚህ ላይ ክሊክ በማድረግ ለምሳሌ ይሄኛውን ፔፐር ከፈለኩኝ አዚያ አብሲኖን ሄል ይሄኛው ማለት ነው። ሶ በዚህ መልኩ ይሄኛውን ዳውንሎድ በማድረግ መጠቀም እችላለሁ ወይም ደግሞ ሪቪው ማድረግ እችላለሁ ማለት ነው። ይሄኛውንም ከፈለኩ ይሄኛውን ክሊክ፣ ይሄኛውንም ከፈለኩ ይሄኛውን ክሊክ። ጀስት ሲድ ነው ማለት ነው። ሲድ ነው ወይም ደግሞ ዝርያ ማለት ነው። ሶ የምትፈልጉትን ፔፐር አንድ ላይ እንደዚህ ዝርግፍ አድርጎ የሚያመጣላችሁ እጅግ በጣም ጠቃሚ የሆነ ዌብሳይት ነው። ይሄን ፔፐራችሁን ስትሰሩ ብትጠቀሙ በዛ ላይ በጣም ሪሌቫንት የሆነ ጆርናል ነው። ልክ እንደ ሳይንስ ዳይሬክት እንደ ጉግል ስኮላር ማለት ነው። ሶ የተለያዩ ፔፐሮችን እያነበባችሁ እንዲሁም ደግሞ አናላይዝ እያደረጋችሁ በሄዳችሁ ቁጥር ደግሞ እውቀታችሁ ነው የሚሰፋው። ፕላስ ዛት ውጤታማም ትሆናላችሁ። ፕላስ ዛት አሁን ባሳየዋችሁ በቻት ፒዲኤፍ እና ሳይንስ ስፔስ ላይ በማስገባት በተሎ የፔፐሮችን ሊሚቴሽን፣ ጋፕ፣ አውትፑት እንዲሁም ደግሞ ኮንትሪቢዩሽን እና ሜቶዶሎጂ በቀላሉ መረዳት ትችላላችሁ። እነዚህ 3 ዌብሳይቶች ሁሎችም ፍሪ ናቸው፣ መጠቀም ትችላላችሁ። አሁንም በድጋሚ ለዩቲዩብ ቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። ነው በየጊዜው የምለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የኖቲፊኬሽኑን ሳይን መጫን እንዳትረሱ። ስለነበረን ቆይታ አመሰግናለሁ። ወዳችኋለሁ።